ሰላም ጤና ይስጥልኝ ክብራትና ክብራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ ስለ ሆድ መጮህ ነው። እንግዲህ ይህ ከምን የሚመጣ ነው? መንስኤው ምንድነው? መፍትሄውስ ምንድነው የሚለውን በዚህ ቪዲዮ ላይ የምናየው ይሆናል። ከዛም ጋር ተያይዞ እንግዲህ የሆድ ቁርጠትና አጠቃላይ የሆድ ህመም ከምን የሚመጣ ነው፣ በተለይም መፍትሄው ምንድነው ወይም ደግሞ ህክምናው ምን ይመስላል የሚለውን እንግዲህ አንድ በአንድ በዚህ ቪዲዮ ላይ የምታገኙ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ ላይክ በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የምግብ መፈጨት ስርዓት ወይም ደግሞ ዳይጀስቲቭ ሲስተም የምንለው እንግዲህ በአፍ ጀምሮ በትንሹ አንጀት አልፎ ፊንጢጣ ላይ የሚያልቅ የሰውነት ሂደት ቱቦ ነው። እንግዲህ ይህ ቱቦ ለምግብ መፈጨት ብሎም በደንብ የተፈጨውን ምግብ ወደ ሰውነት በማስገባት አስፈላጊ የሆኑትን የሰውነት ክፍሎች ሁሉ የሚያገናኝ ቱቦ ነው። ስለዚህ እንግዲህ ይህን ቱቦ አንድ ማወቅ የሚገባችሁ ነገር ምንድነው? ምግብን ለማንቀሳቀስ የሚጠቀመውን ቴክኒክ ነው። እንግዲህ ቱቦ ጡንቻዎችን በማጨማደድና በመዘርጋት ምግብ ከመጀመሪያው ደረጃ ጀምሮ ወደሚቀጥለው እንዲንቀሳቀስ የሚያደርግበት ፐርስታሊሲስ የተባለውን ቴክኒክ ነው። እንግዲህ ይህ የጡንቻ እንቅስቃሴ ምግቡን ከመግፋት ባሻገር ምግቡን ለመፍጨት ከሚያስፈልገው ጁሶች ወይም ደግሞ የተለያዩ የሰውነት ፈሳሾች ጋር በማቀላቀል ትልቁን ሚና ይጫወታል። እንግዲህ የሆድ ጩኸት ዋነኛ መንስኤ ታዲያ የዚህ የመቀላቀል ሂደት ነው። እናም እንግዲህ የምግብ መቀላቀል በሚካሄድበት ሂደት አየርና ጋዝ ከሚቀላቀለው ጋር አብሮ ይንቀሳቀሳል። በዚህም ምክንያት እንግዲህ ከአየር እብጠቶች ወይም ደግሞ ጋዝ ፖኬት ይፈጠራል። የምግብ ውህደትም ሰውነታችን በቀላሉ መሳብ እንዲችል ምግብ የበለጠ በሚሰባበርበት ወቅት እነዚህ የጋዝ እብጠቶች አብረው ሲጨመቁ ወይም ደግሞ ሲጨፈለቁ የምንሰማው የሆድ መጮህ ድምጽ ይፈጠራል ማለት ነው። እንግዲህ የሆድ ጩኸት ሆዳችን ባዶ ሲሆን የበለጠ ስለሚሰማን እንጂ ሆዳችን ባዶ ሲሆን ብቻ ስለሚፈጠር አይደለም። ማለትም እንግዲህ ሆዳችን ብዙ ምግብ ሲይዝ የሚፈጠረውን ድምጽ ተውጦ ስለሚቀር ሆዳችን በሞላ ጊዜ ጩኸቱ ብዙም አይሰማም ማለት ነው። ነገር ግን ሆድ ባዶ ስለሆነ ብቻ አይደለም ማለት ነው ጩኸት በዚህም በዛም አለ ማለት ነው። ነገር ግን ሆድ ምግብ በሚይዝበት ጊዜ ጩኸቱ የሚታፈን ይሆናል ማለት ነው። ነገር ግን ሆዳችን ባዶ ከሆነ ምግብን ለማንቀሳቀስና ከመፍጫ ጁሶች ጋር ለማቀላቀል የሚረዳው ቱቦ እንቅስቃሴ ለምን አስፈለገ ብለን ልንጠይቅ ይችላል። ስለዚህ ለዚህም እንግዲህ የሚሆን ምላሽ ምንድነው? ለማቀላቀል የሚረዳው የቱቦ እንቅስቃሴ ለምን አስፈለገ ለሚለው እንግዲህ በሆዳችን ያለ ምግብ ካለቀ በአማካይ ከ2 ሰዓታት በኋላ ጨጓራ ሆርሞን በማመንጨት በአካባቢው ላይ ያሉ ነርቮችን ወደ ጭንቅላት መልእክት እንዲልኩ ያነሳሳል። ጭንቅላትም እንግዲህ መልእክቱን ከተቀበለ በኋላ የቱቦ ጡንቻዎች እንዲኮማተሩና እንዲዘረጉ ትዕዛዝ ይሰጣል። በዚህም ሁለት ነገሮች ይከሰታል። አንደኛው በቱቦ ውስጥ ተራርፈው የቀሩ ምግቦች ጨርሰው መገፋት ወይም ደግሞ መጠረቅ ሲሆን፣ ሁለተኛው ደግሞ ባዶ የሆነውን ጨጓራ ሲርገበገብ የረሃብ ስሜት መፈጠር ናቸው። ይህ እንግዲህ የጨጓራ ባዶ ሲሆን የሚከሰት ነው ማለት ነው። እንግዲህ የቱቦ መጨማደድና መዘርጋት እውነት ምግብ በልተን ጨጓራችን ሙሉ እስኪሆን ድረስ ከ10 እስከ 20 ደቂቃ ድረስ እየቆየ እየተመላለሰ ይከሰታል። ይህ እንዳለው ነው። ግን አንዳንድ ጊዜ በጣም የበዛ የሆድ መውጫው ጨጓራ የመቆጣት ወይም ደግሞ የመቁሰል ምልክት ሊሆን ይችላል ማለት ነው። እንግዲህ ይህ ሲሆን ግን ሌላ ተያያዥ የሆኑ ስሜቶች አብረው ይሰሙናል። እንግዲህ የሆድ መጮህ ምክንያት ካወቅን እንግዲህ ጩኸቱን ለመቀነስ የሚደረግ ነገር አለ ወይ ለሚለው እንግዲህ መነሳቱ አይቀሬ ነው። ለዚህም እንግዲህ እንደ መፍትሄ የሚቀመጠው የቀን ምግብ መጠን በብዙ ትናንሽ መጠኖች ከፋፍለን በተቀራረበ ጊዜ ክፍተት ውስጥ መብላት አስፈላጊ ነው። ይህን ስታደርጉ እንግዲህ የጨጓራ ባዶ መሆን ምክንያት የሚመነጨውን ሆርሞን እንዲቆም ብሎም ደግሞ የቱቦውን ጡንቻ ማኮማተርና መዘርጋት መጠን እንዲቀንስ ያደርጋል። በተጨማሪም እንግዲህ ብዙ ጋዝ ይዘት የሌላቸውን ምግቦች መመገብ የሚፈጥረውን ጩኸት የሚቀንስ ይሆናል ማለት ነው። ከዚህም በተጨማሪ እንግዲህ ወደ ጤና ተቋም በመሄድ ምርመራ ብታደርጉ
የተሻለ መድኃኒቶችን ማግኘት የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። አይሆፕ በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በኮሜንት ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች መረጃዎች እንገናኛለን። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።